ነው። በምን ማሳያ? በምን ማሳያ? ካራቱ በምን ይለያል? ብዙ ጊዜ ከባክግራውንድ ተነስተን እዚህ ሀገር ላይ አንድ ጉዳዮች እንደዚህ ዲ ነገር ብለው ቦግሉና እንደዚህ እንደኔና አንደርሶም ብለውን አሁንም በምንመለከተው መልክ በስፋት ተብለው እዚህም ጋር የሆነ ቀን ልክ እነዚህ አራቱ መንግስታት እንደታጠፉት የሆነ ቦታ ላይ ቢታጠፉ እሺ አራቱ መንግስታት የታጠፉበት ምክንያቶች ነገር ያለ ልክ እንደሱ ሰበብ አስባቦችም አይደሉም ሪል እንትኖች ነበሩ እና ምርጫዎች ሶ የመሪዎች ምርጫም አለ ውስጥ ምርጫም አለ ውስጥ አው ልክ ነው ወይም የመሪው ቡድን ምርጫም አለ በዛ ደረጃ የዛሬው የኢትዮጵያ መሪ ምርጫ ዝብሎ ወታደራዊ ምናምን እንትን ምናምን እነዚህ ማሰቦች የሉበት ነው ሁለተኛ ይሄ ለዛ አንድ የቅርብ የታሪካችን አስረጅን ልንገር ጠቅላይ ነፍሳቸውን ይማረው ጠቅላይ ሚኒስትር መለስ ዜናዊ ኢንጂነሮቹኛ ፋይናንሰሮቹኛ የዛሬውን ህዳሴ ግድብ የወቅቱ የተፈጠረውን የታሪክ እጥፋት የሰጣቸውን እድል የአረብ ስፕሪንግ አብዮት ግብጽ ላይ መካከለኛው ምስራቅ የፈጠረውን አቴንሽን በሙሉ የመውሰድ አጋጣሚ ተጠቅመው ያቺን የመሰረት ድንጋይ አኑረው የታላቁ ህዳሴ ግድብ ባይጀመር ኖሮ ዛሬ 99% ተጠናቆ የሚቀጥለው የያዝነው አመት ውስጥ የምንመረቅበት ደጃፍ ላይ አንቆምም ነበር። ሶ ምን ልልህ ነው? የትም አይቀርም ስልህ በጠቅላይ ሚኒስትር አብይ ብቻ ይፈጸማል ሳይሆን ሊፈጸም ይችላል ይፈጸማል ብዬ ገምታለሁ። ካልሆነ ግን ማንንም የማይለቀው ዛሬ ላይ ይሄን ተቃውሞ የሚጮህ የዚች ሀገር ተቃዋሚ ጭምር የማይለቀው ነው ልክ ታላቁ ህዳሴ ግድብ ላይ እንደሆነው ልክ በሌላ ታቅም በምን አምጥታ ልትሰራ ግብጽን የምታል ወታደራዊ ኃይል ተዳፍራ ይሄ ራስን ድው የማድረግ ነው ምለ ሶ 2015-16 ካስታወስክ የውጭ ጉዳይ ጥናት ኢንስቲትዩት የሚባል ነበር ዛሬ ዳደ ደስታ ወዳጄ እዛ ነበር የአፍሪካ ቀንድ ሁኔታ ብቻ ሳይሆን የቀይ ባህር ጂኦስትራቴጂክ ሁኔታ በፍጥነት እየተቀያየረ ነው ዓለም መልቲፖላር እየሆነች ነው መንግስታዊ አክተሮች ብቻ ሳይሆኑ ነን መንግስታዊ የሆኑ አክተሮችም እየመጡ ነው ሶ ኢትዮጵያ ራሷን ኢንሲግኒፊካንት አድርጋ ከቀይ ባህር ርቃ ልትቀጥል አይገባም ሪኢንሰርት ማድረግ አለባት የባህር በር ጉዳይ ከኢትዮጵያ ህልውናም ይያዛል ሲባል ይሄ የህልውና አደጋ ከውስጥም ከውጭም የተቀናጀ ነው በሚል እነ ፕሮፌሰር መድኃኔ ታደሰ እነ ዶክተር አብደታ እነ ዳደ ሌሎችም እነ ፕሮባብሊ አይ ቲንክ አይ አም ራይት ጀነራል አበበ ተክለ ሃይማኖት የተለያዩ ጽሁፎችን ጥናቶችን ከማቅረብ ባለፈ ኤንኤን የሚባል ቴሌቪዥን ጣቢያ ለውጡ እንደመጣ የተዘጋ እዛ ላይ ያየሰው ሽመልስ ጋዜጠኛ ያየሰው ሽመልስ ኢንተርቪው አድርጎ ቀይ ባህር ሚል ፕሮግራም ሁሉ ተጀምሮ ዲስኮርሱም የተጀመረበት ሂደት ነበር ሰበዞቹን ላሳየህ ብዬ ነው ሶ የዚህ መንግስት አጉል ድፍረት ከተባለ ያኛው አጉል ድፍረት ነው ይሄ ደግሞ ራስን አደውይቶ ከማየት የሚመነጭ ነው ብያ ነው ሂስቶሪካል ፋክቱ ግን ይሄ ነው ና ወደ ውስጥ እንመለስ አዎ በውስጣችን ችግር አለ ሀገራት ግን የእውነታቸውን እውነታቸው ላይ የቆሙትን ያህል ትውስታቸው ላይ የሚያጠነጥኑትን ያህል ህልማቸውም የሚሰራቸው ናቸው ሀገረ መንግስታት ይሄንን የማዋለድ ኃላፊነት ያለባቸው ኤጀንቶች ናቸው ሀገረ መንግስትነት በተረታችን እንዳለው ለግለሰብና ለቤተሰብ የሚሰጠረት 10 ድስት አጥጣድ የሚባልበት ነገር አይደለም ትልቅ አቅም 10 ድስት ጥደ አማስለህ ለማውጣት መቻልን ይጠይቃል ና አገራችን ውስጥ ያለውን ችግር ሸፋፈን ነው ወይ አልሸፋፈን ነው ተውጊያ አስቀያሚ ጦርነቶች አካሄደናል አካሄደናል አሁንም እዛና እዚህ ውጊያዎች አሉ አዎ አሉ ምን ያህል ኮንቴይንድ ናቸው ምን ያህል ፓራላይዝ አድርገናል እነዚህ ነገሮች በታሪካችን አባይን ስንጀምር ታላቁን ህዳሴ ግድብ ስንጀምር ሚኒሊክ የዘመናዊት ኢትዮጵያን ሀገር ግንባታ በጀመሩበት ወቅት ከተከበቡበት ውስጣቸው ተፎካካሪ ንጉሶች መታቆሶች ባሉበት የዛሬዋን ኢትዮጵያ የሰሩበትን
አይ ቆይ ይሄንን እስከፈጸም እዝጋ ሊቀመጥ ቢሉ ማይጀመርበት ኢሃደግ የኢትዮጵያ ፍራሽ ሻጭ ምናምን ተብሎ በውስጡም ከፋኝ የሚባል በዛ በኩል ግንቦት 7 OLF ምናምን አስመራ ጋር ሆነው ከኤርትራ ጋር ኖ ዋር ኖ ፒስ በነበርንበት የውስጡን ሊሸፋፍንበት ነው መሰረት ድንጋው የትም አይደርስም ተብሎ እዝጋ ደርሷል። ለምን? በጽናት ስለተቀጠለ። ለምን? ቅብብሎች ስላለው። ዛሬም አዎ አማራ ክልል ውጊያል። ይህንን ግን አልቲሜትሊ በስምምነት በድርድር ለመቋጨት ሂደቶች አሉ። ይሄ ከተገቢ ምክንያቶችም የመነጨ የሆነውን ያህል የተወሰኑ ቡድኖችና ክፍሎች መተዳደሪያም የዌይ ኦፍ ላይፍ ሆኖ የመጣም በመሆኑ ነው ከባድ ሆኖ ይሄ የኢትዮጵያን ሀገረ መንግስት የማናጋትና የማፍረስ እና ይሄንን መሻት እንዳይሻ አድርጎ የማሰር አቅም እስካሁን አለ ወይ? የለው። በቅርብ ነገዎች ይኖራል ወይ? እንደኔ ዘሪሁን አይኖረው። ግን ዛሬም ማን አቦካውን የሚሉ አካላት በዚሁ ባሁኑ በኢትዮ ሶማሊላንድ ስምምነት ላይ የተመለከትናቸውና ከብሔራዊ ጥቅማችን በላይ የቆሙ ኃይሎችን ተመልክተናል። ከዚያ ባሻገር ደግሞ እንደው ትሬንዳችንን ነው የመጣንበትን ይደስን መለከት ቀደም ሲል የተቀሰዋቸው የላቀና ጥበብ የተሞላው ያሏቸው አጼ ኃይለ ሥላሴ ዲፕሎማሲ እንትናቸውን ይሄን እንኳን እኛ አውቅና የማንሰጥ አገር ብዙ ጊዜ የማናወራ የራሳችንን ጀግኖች የማናከብር ኬንያ እኮ ለሳቸው አደባባይ ሰርታለችና ጉማይ ትርክ ስለምንይዝ የኃይለ ሥላሴ ስህተት ውስጥ የኃይለ ሥላሴ ስህተት የማይሸፈነው ትልቅ ደግነትና ስራ አለ። የሚኒሊክም ውስጥ እንደዛው የኢሃዴግና የመለስ ዜናዊ ውስጥም ምንም የማይሸፈን ስማኝ ትልቅ ስራዎች ተሰርተዋል። በነዛ ስህተቶች የማይሸፈን ስራዎች ተሰርተዋል። በቂ ናቸው በቂ አልነበሩ ወዘተርፈ ባለመኖሩ የለውጥ መሻት መጣ። በውስጥ እሱ አይነት አመለካከት የለንም ሂደት ቆይ ለምታል የጀመርከኝ ልቋጨው በውስጥ ለውጥ ሂደት ነው የመጣው። ማንንም ሬበል ፎርስ የታጠቀ ኃይል ስላልነበር አይደለም ገፍቶ ግን አገረ መንግስቱን አናክቶ አባይንም አስቆሞ ምናምን ሊሆን ሶ ለልህ የምፈልገው ኢትዮጵያ በተለያዩ የሀገረ መንግስታት ዘመኖቿ ከባባድ ችግሮች ኖረውባት ግን ማአት ድስቶችን ጥዳ ተሻግራ የበመውጣት ተሞክሮ ያለባት አገር ነች። ለምን? የማህበረሰባዊ ህይወቷ የማህበረሰቦቿ ህይወት በጋብቻና በእምነት ብቻ ሳይሆን በግጭትና ደምም ጭምር የተሳሰረ እየተሸረሸረ ቢሄድም ሊፈርስ ያልቻለ መሰረትን ያላት አገር በመሆኗ ነው። ዛሬ ላይ ይሄ ተናግቷል አልተናገረም? እዛናዝ አው ይሄ በሰላም መቋጨት አለበት አለበት። ከዛ ውጪ የሶማ የሙቃዲሾ ሊቃን ሶማ ሁሉንም ሶማሌ የሶማሌ ማንነትን ሶማሊያዊነት አድርጎ የማየት እንትን አለ ነው። ልክ ኦሮሞ ኢትዮጵያዊ እንዳለው ሶማሌ ኢትዮጵያዊ አለ፣ ሶማሌ ኬንያ አለ፣ ሶማሌ ጅቡቲ አለ፣ ሶማሌ ሶማሊላንደር አለ። አዎ you see so እነዚህን እውነታዎች በደንብ ማስቀመጥ ያስፈልጋል። so ሞቅዲሾ ላይ ዛሬ ፋኖን እናስተጥቃለን ወይለፍን እናስተጥቃለን እንዳውም ቲፒኤልኤፍም ያቆረፈ ስለሆነ እሱን እናስተጥቃለን ወዘተርፈ በማለት ከመንግስታዊ ፓልፒት ላይ ተቀምጠ ለዲፕሎማሲ ስትል እንኳን ማጥለው የሶማሊያ ውጭ ጉዳይ ሚኒስትር ፊቂ ወጣው የሚሉበት ደረጃ ለምን ይሆናል ይሄ ነው አጭሩ መልስ ልጋ የማይሆነው የኢትዮጵያ የተለያዩ ክልሎች ወይም ብሔሮች ራስን በራስ ማስተዳደርን እስከ ነጻነት ሊወስዱ ከፈለጉ ሞቅዲሾ የሚሄዱበት ምንም ምክንያት የለም። 4 ኪሎ ህገ መንግስት ላይ ቁጭ ብሎላቸው ፌዴሬሽን ምክር ቤትና ተወካዮች ምክር ቤት ነው የሚሄዱ። ፕሮሲጀሮቹ ሊሰለቹ ይችላሉ። አዎ እነሱን በመከክር በመናምን እናቅልላቸው በቃ መና እንጂ ሞቃዲሾም አስመራም ተከዶ ሀገርነትን የማዋለድ መናወስ
ግን እሱ ታሪክ የለንም የሞከሩ አካላት ይሉ ወደ ኤርትራም ወደ ሱዳንም እኮ አለ ገበል አሁን ቅርብ ጊዜ ላይ ሞከርክ ማለትና ሆነ ማለት ብዙ ጊዜ እኮ እንዴት ነው አው አክራፊ ኃይሎች አሁንም ማናሽ ሞን ሙናቸው ነው አክራፊ ኃይሎች ባገኙበት ከጠላቴ ጠላት የጠላቴ ጠላት የሚለው እንትን ሀገር የሀገረንም ጥቅም አሳልፎ በሚሰጥ ደረጃ የሚወዳጁ ተቋሚዎች እዚህ ሀገር ላይ እንዳሉ አስተውለናልና እንዲህ አይነት ባጋጠመ ጊዜ ከምን ሸፋፍንላቸው እነሱንም ነካርጎ ማለት ጥሩ ነው። ምንም የሚሸፋፍን የለውም አልኩ ቀደም ነገርኩ። ተገቢ ማህበረሰባዊ ቅሬታዎች ላይ የቆመ ምክንያታዊ ጥያቄ ያላቸው ማህበረሰቦች አሉ። እሱን ግን ማላሻ አድርገው way of life መተዳደሪያ ፋብሪካ ያደረጉ ቡድኖች ተፈጥረዋል። ለዚህ ነው አሁን ለምሳሌ ለፖለቲካል ዲያሎጉም በፖለቲካዊ ንግግሮች ድርድሮች መቋጨት አስቸጋሪ ሆነው። እዚህ ላይ የወደብ ጉዳይ ስላነሱልኝ ለተመልካቾችም ግልጽ ለማድረግ እንግዲህ ቀደም ሲልም እንዳነሳ ነው ማህበረሰባዊ ህብረተሰባዊ ተስስራችንን ለእንደዚህ አይነት ጉዳዮች አጠናክሮ መቀጠል ተገቢ ስለሆነ በዚያው ልክ ግንዛቤው መኖር ስላለበት አንዳንድ ጊዜ ከወደብ ሸመታ ጋር የሚያያዝ ነገር ነው ምን ሰማው የኮሙኒኬሽን ሲስተማችን ላይ ይሁን ስራታችን ላይ ወይም እንግዲህ እንደዚህ አይነት ብሔራዊ አጀንዳዎች በሚኖሩ ጊዜ መንግስትም ፈጠን ብሎ በዚህ ጉዳይ ላይ ነቃ ተሳትፎ ለሚያደርጉ አካላት ስልጣናውን ምናምን መስጠት አለበት። የግንዛቤ ክፍተቶች ስለሚፈጠሩና የባህር በር ሲባል ይሄ አክሰስ ቱ ዘ ሲ የሚባለውን ጉዳይ ከወደብ ሸመታ ጋር አያይዘው በፈለጋቸው መንገድ የሚዘግቡም የሚያወሩትም በተመሳሳይ መልኩ ህብረተሰቡ ላይ ይሄን ጉዳይ በጉጉት የሚጠብቀውና በዚህ ጉዳይ ላይ የሚቃጣ ማናቸውንም ሲራ አጥብቆ መጠበቅ የሚገባው አካል የተሳሳተ ግንዛቤና መረዳት እንዳይኖረው ይሄ አሁን ከሶማሊላንድም ጋር ሆነ በቀይ ባህር ጉዳይ ላይ ያነሳን ያለነው ጉዳይ ከወደብ ሸመታነት የዘለለ ትርጉም ስላለው አጭር ማብራሪያ እዚህ ላይ ቢሰጥ። ከወደብ ሸመታነት የዘለለ ነው። የወደብ ሸመታን ጅቡቲ ላይ ዛሬ ላይ አለ። በቃ እሱ ላለፈው 30 ዓመት አለ። የወደብ ሸመታ ዛሬ ሞምባሳ ወር እየተገነባ ያለው ላሙ ላይ አለ። የወደብ ሸመታ ፖርት ሱዳን ላይ አካሄደናል። የወደብ ሸመታ በበርበራም ልናካሄድና አካሄደንም አውቀን አለን። ይሄኛው የባህር መውጫስን ነው። ብሔራዊ ተጋላጭነታችንንና ተጠቃሚነታችንን በተለይም ከነዚህ የባህር ክፍሎች በተያያዘ የሚመጣብን ተጋላጭነትና ተጠቂነት መቋቋም የሚያስችል በስምምነት የሚፈጠር ለ50 አመት ይሁን ለ10 አመት ሉዓላዊ ቁመና እዛ ጋር ሊኖረን ይገባል። ይሄ ሉዓላዊ ቁመና ሉዓላዊ በሆነች ሶማሊላንድ መልካም ፍቃድ የሚሰጠን በ20 ኪሎ ሜትር ውስጥ ኤክሰርሳይዝ የምናደርገው ባህር ኃይላችንን እናሰማራበት አሰማርተን ስማኝ እንደውም የዚህ የአሁኑን እርምጃ ሞር ትክክለኛነት የሚያሳይህ የአሁኑን የመካከለኛ ምስራቅ ጨዋታን እየው ባብ ኤልመንደብኒው ኢንፋክት ለኢጅፕት ስዊስ ካናልን ዋጋቢስ እንዳይሆን የሚያደርግ ደጋፊነት ነው። አቅም ነው ምን ሆነው ለዓለምም ነው ምን because the Houthi rebels ከቀይ ባህር ማዶ ኤደን ባህረ ሰላጤ ጋር ናቸው ያሉት። ሚሳኤሎቻቸው እስራኤል ሲደርሱ እንደፈለጉ መርከቦችን ሲከፍቱና ሲዘጉ ዛሬ ላይ በሶማሊላንድ ውስጥ ደቡባዊ ሶማሊያ መሐከለኛው ክፍል ሶል ኤንድ ሰናግ የሚባል ክፍለ ሀገሮች አሉ። የሶል ዋና ከተማ ላስአኖድ ይባላል። እሱ ምዕራባዊው የሶማሊላንድ ክፍል ሆኖ ከኢትዮጵያ ድሁም መናምን ነፈርፈር ወደዛ አካባቢ የሚዋሰን ነው። ምስራቃዊው ሰናግምል ኤሪጋቦ ይባላል ዋና ከተማ በስተ ምስራቅ ሶማሊላንድ ማለት ነው። ራይት የሚገናኘው ከኤደን ባህረ ሰላጤ አክሮስ ዳት ማናለ የሁቲ አማጽያናል። እዚህ ውስጥ ፑንትላንድ ቦሳሶ ምንላት ቦታ ላይ የአይሲስ በአዲሱ ሲስተሙ የአይኤስኤስ ፕሮቪንስስ ይባላሉ።
አይሲስ ፕሮቪንስ በሞዛምቢክ አይሲስ የአይሲስ ፕሮቪንስ በሶማሊያ ኢንተርናሽናል ጃጅስቶችን ያሰበ ቦሳሶ ተራሮች ቦሳሶ ካባ የሚገኙ ተራሮች ውስጥ መሽጎ ትላንትና የአፍሪካ የአሜሪካ ሴንትራል ኮማንድ ጀነራል ለቪኦኤ በሰጡት መግለጫ ላይ ያስቀመጡትን አደጋ የጋረጠ ነው። በሳቸው አባባል ኢትዮጵያና ሶማሊያ በኤምኦዩ ምክንያት የሚያደርጉት ጭቅጭቅ ሲተባበሩ ውጤታማ በመሆን ያከሰሙትን አሸባሪነት መልሶ እንዳንሰራራ እንዳያረግ ፈራለሁ። ምክንያቱም የአይሲስ ዊንግ በቁጥራቸው እየበዙ ነው አሉ። ይሄንን ኤሪያ SS ሲካቱሞ በሚል ሲያሜ አንጻራዊ ነጻነት ራስ ማስተዳደር እንፈልጋለን የሚል ቡድን እንፈልጋለን ብቻ ሳይሆን ከሶማሊያ ፌደራል መንግስት ጋር ነው መቀላቀል እንፈልግ የሚል ሊቃንና ታጣቂዎችን አደረጃጅታ ዲሞካዲሾ የዛሬ ሐሰን ሼክ መንግስት እነዚህ ደግሞ ከአልሸባብ ጋር ግንኙነት ፈጥረው ለሰን የአይሲስ የአልሸባብ የሞቃዲሾ አክሲስ የተሰራበት ኮሪደር ነው ያለው። ስለዚህ ኢንፋክት በዛሬ ላይ መሻታችንን መግለጻችን የምንሻውም እምቃቅማችንንም ሪያላይዝ ለማድረግ ፍርሃታችንንም ለማሳነስ ነው የምንለውን ተጨባጭ መነሻ የሚያሳይ ነው። ይሄ በዛሬው መንግስት የተጀመረ ፕሮጀክት በተከታታይ ባየናቸው የኢትዮጵያ ሀገረ መንግስት መንግስታት ውስጥ ሲፈለግ ሲሞከር ለዛም ሲባል ህይወት ሲከፈልለት የተመጣ ነው። ይሄንን ግን ዓለማዊ ሁኔታ የኢትዮጵያን የዛሬ አቅም ውስጥ ያለውን ችግር ሳይክድ ይሄም ችግር ኖሮ ይሄን ችግር በዚህ እንፈታዋለን ባንፈታውስ በዚህ ጋር ለሚመጣ ሌላንትን ይሄኛው እንደ ሀገር የመፍረስን አጀንዳ አደጋ ስለማይጋርጥብን ይሄን እንኳን ቢሄድ ማንም ቢመጣ ነገ ይሄን አጀንዳ ቀጥሎ ልክ አባይን እንዳስጨረስ ነው ማስጨረስ ግድ የሚሆንበትን ዓለማዊ መደላድል የትርክትም ኢትዮጵያዊ የመሻት ፍላጎትና ትርክትንም ጠረጴዛው ላይ በአደባባይ ማስቀመጥን ያስመዘገበ ነው ምለ ይደረጋል። የመሽከሩም አካሄድን ትተናል። ከተለመደ ወጣ ብለናል። የተለመደውን ሴትን ከተል ብንል አይሆንም ነበር የሚል መልእክትም በክቡር ጠቅላይ ሚኒስትሩ በኩል አድምጠናልና ይሄ ማለት አዲስ የፖሊሲ ለውጥ ነው ወይ? አንድ ሁለተኛ አሁን ባለው ተጨባጭ ሁኔታ መሬት ላይ ባለው ተጨባጭ ሁኔታ ምክንያታዊነቱን ህጋዊነቱን ቀደም ሲል ያልነውን ዲፋክቶም ዲጂውርም የነግብጽ ሁኔታና በአጠቃላይ ካለው ነባራዊ አሁን ላይ ባለው ነባራዊ ሁኔታ በውስጣቸው ሊሉትም እንኳን ቢችል በአደባባይ የኢትዮጵያ ጥያቄ ፍትሃዊና ተገቢነት ያለው ምክንያታዊ መሆኑን ውስጥ ለውስጥ ይናገሩት እንጂ በአደባባይ ወጥቶ ይመሰከር የለም። በጉዳዩ ላይ ደፈር የሚል መለስ የሚል ወዘተርፈ አስተያየት ግን ኢትዮጵያን የሚኮንን አይነት ነገር ነው እንመለከተውና ከዚህ ስንነሳ ባይሳካ ፕላን ቢያችን ምንድነው? እስከምን ድረስ የመሽኮርመም ፖለቲካን ትተናል የሚለው እንትን ትርጉሙ የት ድረስ ይዘልቃል? እንዴትስ አድርገን ነው ምናሳካው? by the way ይሄንን ባይሳካ የሚለውን ልመልስልህ። የሚሳካበት ብዬ ነው የማምነው የኢትዮጵያ መሻትን ብቻ ይጀር ማለቴ አሁን በመንከተለው መንገድ በድርድር በወዘተርፈ ባይሆንልን ጫናዎችን ተቋቁመን እናስፈጽማለን የሚል አቋም ይዘናል። ምንድነው ጫናን መቋቋም ማለት? በዛም በዚህም የከበበን እንትን ውነት ተግባራዊ ቢሆን ምንድነው አቅማችን ነው ማለት? አቅም አለን አንደኛ አቅም አለን ማለት ግን ሶማሊላንድ ጋር በመግባቢያ ሰነድ ያስቀመጥነው እንትን ነገ በጉልበት እናስፈጽማለን አይደል? እሱ አኔክሴሽን ይባላል። ለዚህ ነው አኔክሴሽንም አይደለም ያልኩ። ይሄ ግን እውን የሚሆንበት ምክንያት ሶማሊላንደሮች ሶማሊላንደርነታቸውን በዓለም ላይ አሳውቀው ነፃ የመሆንን ውሳኔ ወስነው የጨረሱ ህዝቦች በመሆናቸው ነው። እኛ የምንሰጣቸው ደግሞ ያንን እውቅና የተባበሩ መንግስታት ንብረት አይደለም።
የአፍሪካ ህብረትም ንብረት አይደለም። ኢንፋክት አፍሪካ ህብረት በ2005 ባደረገው ጥናት ሶማሊላንድ ሁሉንም ያገርነ ክራይቴሪያ መጣሟላ የአፍሪካ ቻርተርም የማያግዳት ነች። ምክንያቱም የአፍሪካ ቻርተር ሉዓላዊና ግዛታዊ አንድነት ብሎ የሚያስቀምጠው በኮሎኒያሊዝም ወቅት ነፃ የወጣበትን ግዛተ ክልል የማስተዳደር አቅም ህዝብ የሚተዳደር ህዝብ እስካለ ድረስ ነው የሚል ሶ ይሄንን መሽኮር መምትተን ተብሎ የምታቀው የኤዩ ቢሮክራሲ ውስጥ መሳቢያ ውስጥ የገባ ነው። ስለዚህ ትልቁ ዋስትና እኔ የሞቃዲሾ የግብጽ ሞቃዲሾ መግባት የሻቢያ ሞቃዲሾና ምናምን አካባቢ መንጎራደድ እንቅልፍ አይነሳኝም። ምክንያቱም ከመንጎራደድ ካለፈ ሊመጣ የሚችለው ስለሚያቀ አንድ እኛ ግን እንደ ኢትዮጵያ እኔ ባለኝ መረጃ ይሄንን አይሞይ በጉልበት ዋንኛ ዋስትናችን ቀደም ነገርኩ ሶስቱም ተፎካካሪ ፓርቲዎች አንዳቸው ይሄ ልክ ያልሆነ ስምምነት ነው ምናምን የለም ምን ያህል ብሔራዊ ጥቅማችንን ያስከብርልናል። ትልቁ የብሔራዊ ጥቅማቸው አንደኛው አጀንዳ ደግሞ ነጻነት እውቅና ማግኘት እውቅና የሀገራት ሉዓላዊ ንብረት ነው ማለት አሜሪካ ነው የመጀመሪያ እውቅና የሰጠቻት ሀገር ማንደም ተቃል የሞሮኮ ሱልጣኔት ሞሮኮ ነች በ1777 ምን በማድረግ በሜዲትራኒያን አካባቢ የአሜሪካ መርከቦች የንግድ መርከቦች የመን የባህር ላይ ውንብድና ተጠቂ መሆናቸው አውቀው የወቅቱ ሞሮኮ ንጉስ ከነዚህ ፓይረቶች የአሜሪካንን ባንዲራ ያውለበለው ገና ማንንም እቁና ሳይሰጣት ባንዲራችን ይሄ ነው ብሎ ያውለበለበትን ባንዲራ ያዘችና የአሜሪካ መርከብ ነኝ የምትልን መርከብ በሉ ከፓይረቶቹ እንዲያመልጡ ዶክ ያርጉ አምጥተው ያቆሙ ብለው የሰጡ ናቸው። የዛሬዋ ነሽም ሰጭም ምናምን የምትባል አሜሪካ አሜሪካ ና ይሄ የሞሮኮ ንጉስ ያንን ሲያደርጉ ለጽድቅ ብቻ ነበር። በወቅቱ አገራቸው በአካባቢው በነበሩ የተለያዩ እንትኖች ግጭቶች ምኖች ኢኮኖሚያዊ ድቀት ደርሶባታልና ኢኮኖሚያዊ መልሶ መገንባት ያስፈልገናል ለዛም የንግድ እንትን መጧጧፍ አለበት ብለው ስላሉ እነዚህ መርከቦች እዚህ በመቆም ከሚከፍሉት የሚገኝን ገቢ ለተለሙት ሀገራዊ ህልማቸው ኢኮኖሚ መልሶ የመገንባት መጠቀም ስለፈለጉ ነው። ና ሶ እውቅና የተባበሩት መንግስታት የአፍሪካ ህብረት የምናምን ንብረት አይደለም የሀገራት ነው። ሶ ኢትዮጵያ ያ መብት አላት። ስማኝ አንድ ቁጥር ሆነን አይቴሊዩ 10ኛውና 11ኛው ይሁን 8ኛና 7 ላይ አሜሪካንን እናገኛታለን። እንግሊዝን በ3ኛው ወቅና በመስጠት ረገድ ዝግጁ ነን። ኦኬ አብሶሉት ይሄ አለ። ሌላ የዛሬ አሜሪካ ይሄ በወቅናው አንጻር ያሏትን ግዛቶችና ምኖች እንዴት አፈራቻቸው? የመጀመሪያው ከአሜሪካ መስራች የሚባል 13 ናቸው 50 ስቴት ናቸው አሁን በግዢ በድርድር እና በግጭት ነው። ዛሬ የአሜሪካ ዋና ዋና የምንላቸው ትላልቅ ከተሞች ስቴቶቹ እነ ኔቫዳ ላስ ቬጋስ ያለበት እነ ካሊፎርኒያ እነ ኒው ሜክሲኮ ኮሎራዶ የተወሰነው ክፍል ዋዮሚንግ የተወሰነው ቦታ እነ አሪዞና እነ ኒው ሜክሲኮ ይማ ነበሩ መሰለኝ የሜክሲኮ ነበር ምን ተደርገው ተገስተው ልንገረ ዛሬ አሜሪካ ትልቁን የነዳጅ ክምችት የወርቅ ክምችት ከመታፈራባቸው ስቴቶች አንዱ የሆነው አላስካ የራሽያ ግዛት ነበር በሳይቤሪያ በኩል ሄደው ምክንያቱም ምን መሬት አለ ብሎ አንድ የሚፈልግ ሰው ይሄ እንትን አረገ ሌላ አንድ ካምፓኒ እንደው ቱ ሜክ ኤ ሎንግ ስቶሪ ሾርት ይሄንን ጥናት ቀጥለን እና ይሄ ብለው ይሉና ትልቅ የፈር ክምችት ፈር ይሄ እንትን ነው የሚባል አማርኛ የፈር ለልብስ ይሄ እንትን ምንድነው ዘርፍ ነው አንደ ፈር ፈር እሺ የክምችት ያገኛል እሱን ለንጉሱ ሞስኮ ሩቅ ነው በሳይቤሪያ በኩል ነው ይሄኛው የሚቀርበው ሳይቤሪያ ራሱ ሩቅ ነው ግን
በ17 ምናምን በ17 ያው ክፍለ ዘመን ብቻ እግራቸውን እዛ ይተክላሉ። ኦኬ ሁኔታዎች ይለዋወጣሉ። የሰሜን አሜሪካ ካናዳ የእንግሊዝ ኮሎኒ ነበርች። ሶ የአሜሪካ ሲቪል ዋር ከመጀመሩ በፊት እታች ላሉት ስቴቶች የእንግሊዝን ካናዳ ሆኖ ለሳይቤሪያ ቅርብ ሆኖ በሳይቤሪያ መጠቃት በመፍራት ሁለተኛ ከሞስኮ እስከዛ ያለው ርቀት ያስከተለው ወጪ ሰስቴነብል ሊሆን ባለመቻሉ፣ ሶስተኛ ብዙ ራሽያውያን እዛ ሄደው ሊሰፍሩላቸው ባለመቻላቸው ይህን ተጋላጭነት ለመድፈን ራሳቸው ራሽያኖቹ በ1848 እና ምናምን አካባቢ ፕሮፖዛል ያቀርባሉ ለአሜሪካኖች ግዙን ምናምን ብለው አሜሪካኖች ያኔ አይን ምናምን አሉ። ከዛ ሲቪል ዋሩ ፈነደ። ከ28 ዓመት በኋላ ሲቪል ዋሩ ተጠናቆ በ1967 $7 million ይሁን በምናምን ነው የዛሬዋ አላስካ የአሜሪካ ሀብት ምንጭ አላስካ ያደገው። ሶ ምን ለማለት ነው ይሄንንማ? የሀገራት እውነታና ሂደት የሀገረ መንግስታቸው ጉልበትና ልኬት የተለያዩ የታሪክ አጥፋቶችን አጋጣሚዎችን ሂደቶችን የራስክን እውነቶች አገናዝቦ አርቆ የሚያስቡ እርምጃዎችን ከመድፈር አመራርና ከመደፈር እይታ ጋር እና የሀገራዊ የዜግነት ተግባቦት ይመነጫል። ሁላችንም እስክንስማማ ይሄ ነገር ይቁም ብለ የምታቆመው ጉዳይ የተወሰነ ነውና በዛ ያል ነው እስከተስማማ ነው። 10 ድስት ውስጥ ይገባል። 10 ድስት ቅድም ያልኩ ለግለሰብ ከባድ ሊሆን ይችላል። ዘንድሮ ላይ ላንድ አዳፕታማ እንዳው አይከብድ 10 ድስት ይተዳል። ያው 10ንም የሚያማስሉ ሰዎች ያረጋል እንዳው ከተረታችን አንጻር ላስቀምጥና ዝም ብሎ የጭፍን ድፍረት ጥይት አይደለም። ቀደም ነገርኩ ፈረሳችን እዛ ጋር ተጥቶ ነበር ከሚናፍቆትም አይ ግመላ ተጥቶበት ከሚል ንቀትም አይደለም። ከዛ የወጣ እነዛ ለምን በወቅቱ እንደተባሉ ከግንዛቤ ወሰደ። እነሱም በመኮነን ሳይሆን እነዛ መባላቸው ያመጡትን እጥረት መሙላትን ታሳቢ ያደረገ አካሄድ ነው። ይሳካልናል ቢሳካልን ይሻላል። ምክንያቱም ማንም ነገር የሀገረ መንግስቱን እርካብ የተረከበ ብቻ ሳይሆን ዛሬ ላይ ከዚህ ስርዓት ጋር በተለያየ ምክንያት ተቃውሞ ያሉት ግን ልጆችና የልጅ ልጆች የሚያፈራ ሰው ዞሮ ዞሮ የሚንቀሳቀሰው በሀገርና በህዝብ ስም እስከሆነ ድረስ የእሱን ጉዳይ ነው ነው እና በመሀላችን ያለው ኩርፊያና መቆራቆዝ ለእኔ የጧት ጤዛ ነው። ፀሐይዋ ምሩቃት መስለኝም። እሺ እኛም እንግዲህ ፀሐይዋ ሩቅ እንዳትሆንብን ነው የምንመኘው። በዚህ ብቻ ያበቃም። በሌላ ጊዜ ደግሞ ተገናኝተን እንደዚሁ በተመሳሳይ እንደዚህ ሆኑ ናሽናል ጉዳዮች ላይ የምናወራበትን እድል ነፃ ሐሳብ እንደሚፈጥር ኮዲው ቃል ለመግባት ነው። የዛሬውን በዚህ እናበቃለን። ሳምንት በተመሳሳይ ሰዓት እንገናኛለን። ስሜ ነባይ ፈርስ ነኝ። አቶ ዘሪሁን ተሾመን ከልብ ነው ማመሰግነው። እሺ ቴንክ ዩ እናመሰግናለን።